ኢየሱስ ነው መከታ ለኔ አፍቃሪ የልብ ወዳጄ ፍቅሩን ሳስብ ይገርመኛል ለኔ ያሳየው ምህረቱ ባወራው ያያል ችሎኛል ለሞኝ በቤቱ ትዕግስቱ በጣም ሰፊ ነው አይሰለችም ይሸከማል መልካም የበጎች እረኛ እንደሱ ከየት ይገኛል ለፍቅር መግለጫ ላድርግ የቻልኩትን ጥሜን ባይቆርጥልኝ ባያረካም ውስጤ ትላንትም ብያለሁ ዛሬም ደግመዋለሁ መተኪያ የለህም እኔ እወድሃለሁ ተመስገን ሌላ የለኝም የሚጨመር ኢየሱሴ ተመስገን ሌላ የለኝም የሚጨመር ኢየሱሴ ተመስገን ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ የሕይወቴ ትርጉም ነህ የከፍታዬ ምክንያት መዳኔ ሆንክላት ለአንዷ ነፍሴ ወደህ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያንተ ኢየሱሴ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ መቃብር ነው ያንተ ኢየሱሴ ኃያል ሆይ በኃይል ኃያል አደረግከኝ ብርቱ ሆይ በብርታት ብርቱን አደረግከኝ እየማርከኝ
ሃሌሉያ ክብር ለእግዚአብሔር ይሁን ሁላችሁንም እንኳን ደህና መጣችሁ ልወዳለሁ የእግዚአብሔር ፍጹም ሙላት ቤተክርስቲያን በኤፌሶን 3:19 ላይ የተመሰረች ቤተክርስቲያን ናት እና ሰዎችን ከተለያየ አይነት ከዓለም ሙላት ከሰይጣን ሙላት ከኃጢአት ሙላት ከሱስ ሙላት ያወጣች እንደዚህ የምታበቃ ወደ እግዚአብሔር ፍጹም ሙላት የምታደርስ ቤተክርስቲያን ናት እና ሁላችሁንም ዌልካም ማለት ፈልጋለሁ አዲስ የመጣችሁ ሰዎች ደግሞ ለኛ እናንተ ቪአይፒ ናችሁ ዛሬ ገና ነው እዚህ ቸርች የመጣችሁት ምትሉ ካላችሁ እጃችሁን ብታሳዩ ዌልካም ልንላችሁ ኒውካመርስ Can I have your name? Anahita, where are you from? Iran. It's good to see you. She's actually my friend. We go to the same school. I'm happy to see you here. በዚህ በኩል አለ አዲስ የመጣ Yeah, she's from Iran እና በእግዚአብሔር መንፈስ ተነክታ በጣም ያለቀሰች በንስሐ መንፈስ ናት ያለችው እና I'm so happy to see you and my pastors would like to pray for you at the end. በዚህ በኩል ሌላ አዲስ የመጣ ሰው አለ አሜን ሁላችሁንም በቃ ለዚህ ማለዳ እግዚአብሔር ስላደረሰን ጌታ ይባረክ ፓስተሮቼ በጣም አመሰግናለሁ እድል ስለሰጣችሁኝ ወዳችኋለሁ እግዚአብሔር ይባረክ አሜን ሳምንታዊ ፕሮግራሞቻችን እሁድ በ10 ሰዓት እንደዚህ አይነት አምልኮ አለ 9 ሰዓት ላይ ደግሞ የአብሮ ሰራተኛ ትምህርት አለ እንደዚሁም ደግሞ ሮብ ከ7 ሰዓት ጀምሮ የሚጀምር የጸሎትና የቃል ጊዜ የሚገርም የቃል ጊዜ አለ ቅዳሜ ደግሞ የሚገርም የእግዚአብሔር መንፈስ ያለበት የጸሎት ጊዜ አለ እንዲሁም ደግሞ ሌሎች ትምህርቶችን መማር የምትፈልጉ ፓስተሮቻችንን ፐርሰናሊ አናግሯቸው መማር ትችላላችሁ ከነሱ ጋር በመነጋገር እና እግዚአብሔር ይባረክ ዛሬ ደግሞ አዲስ ቀን ሰጥቶናል ጌታ ሌላ ማስታወቂያ ደግሞ ያለን ዛሬ በጣም የሚገርም እግዚአብሔር ያዘጋጀልን የአብሮነት ጊዜ አለን ለአብሮ ሰራተኞች እንዲሁም ደግሞ ዛሬ እንኳን የመጣችሁ በጣም እድለኞች ናችሁ ምክንያቱም ይሄን ጊዜ እኛ ሁላችንም አብሮ ሰራተኞች ሁሉ ጊዜ ምንመኛው የተሰራንበት ያደግንበት እዚህ ጋር የቆምንበት ቦታ ነው የህብረት ጊዜ ነውና
ሁላችሁም ፕሮግራም ካላችሁ ካንሰል አድርጋችሁ እኔም ብዙ ፕሮግራሞች ካንሰል አድርጌ ምክንያቱም እንዳልመጣኝ ነውና ሁላችሁም እዚህ ያላችሁ ብትገኙ በጣም ምሳ ተዘጋጅቷል የሚገርም እግዚአብሔር ጊዜ ነው የሚኖረን ሁላችሁንም እንጋብዛችኋለን ሌላኛው ፕሮግራም እሱ ነው ዛሬ የወሩ መጀመሪያ ቢሆንም ለበርዝዴይና የጌታ ራት አይኖረንም ምክንያቱም ፕሮግራሙ ቶሎ ስለሚያልቅ እና ልክ 12 ሰዓት ላይ ወደሚቀጥለው ፕሮግራም ስለምንሄድ ማለት ነው እግዚአብሔር ይባረክ እግዚአብሔር ስም የተባረከ ይሁን አሜን ሃሌሉያ አሜን የእግዚአብሔርን ቃል ካንድ ስፍራ እናነብና ወደሚቀጥለው አምልኳችን ደግሞ እንሄዳለን በአንደኛ ሳሙኤል 2 ከ18 ጀምሮ ያለውን እስከ 21 ያለውን እግዚአብሔር ቃል አነባለሁ ሃሌሉያ ብላቴናው ሳሙኤል ግን ከበፍታ የተሰራ ኤፋድ ለብሶ በእግዚአብሔር ፊት ያገለግል ነበር እናቱም ከባሏ ጋር አመታዊ መስዋዕት ለማቅረብ በምትሄድበት ጊዜ ሁሉ ትንሽ መደረቢያ እየሰራች ይዛለት ትሄድ ነበር ኤሊም በጸሎት ባገኛቸውና ለእግዚአብሔር በሰጠው ልጅ ምትክ እግዚአብሔር ከዚች ሴት ዘር ይስጥ እያለ እልቃናን ሚስቱን ይመርቃቸው ነበር ከዚያ በኋላ ወደ ቤታቸው ይመለሱ ነበር እግዚአብሔርም ሐናን ባረካት ጸነሰችም 3 ወንዶች 2 ሴት ልጆችም ወለደች ይላል ሃሌሉያ ባለፈው ሳምንት እዚህ የነበራችሁ እንደምታስታውሱ ፓስተራችን ሳሙኤል ማለት ያለን ከእግዚአብሔር የተቀበልነው ያለቀስንበት የተነቀፍንበት ሁሌ እየጸለይን የነበርንበት መልሳችን ነው ያለን ሲነግረን ነበርና ሐና ምንድነው ያደረገችው የሚገርማችሁ ነገር ያንን ከእግዚአብሔር ጸልያ የተቀበለችው ነገር ወደ እግዚአብሔር አመጣችሁ ኤሊም በየአመቱ በሄደች ጊዜ ይባርካት ነበር ብጂ ማለት በዚህ ፋንታ በሰጠችው ፋንታ እግዚአብሔር ስጣት ያለ ይመርቃት ነበርና ከዛ እግዚአብሔር ምን አረገ ማህፀኗን ከፈተውና 5 ሰጣት እሷ ለእግዚአብሔር ሰጠችው ስንት ነው 1 እግዚአብሔር ደግሞ 5 ሰጣት እኔ በዚህ ቃል የተባረኩት ማለት ሳሙኤላችን ማለት ሳሙኤል ከሌሎች ልጆቿ እግዚአብሔር ጋር ስላመጣችሁ እውነት አገልጋይ ነው የሆነው ምናልባት እኛ እጃችን ላይ ይዘነው ያስቀረነው ነገር ቤታችን የሚቀር ነገር ይሆን ይችላል ግን ጌታ ጋር ስናመጣው በሳሙኤል 2 ነገስታት ተቀብተዋል ዳዊትን የተቀበለው በሳሙኤል ልጅ ነው ይሄን እንደሌሎች ልጆቿ ቤቷ አስቀምጣው ቢሆን ኖሮ የእግዚአብሔር ስራ አይሰራም ነበር በዛ ጥግ ሊሰራ አይችልም ስለዚህ እኛም ሁሉ ጊዜ በእጃችን ላይ እግዚአብሔር ጸልየን የተቀበለው ነገር ሲኖር ወደ እግዚአብሔር ጋር ስናመጣው ቤታችን ከምንጠቀምበት ምናልባት እኔ ኪስ ውስጥ ሱሪ ሊሆን ይችላል የሚገዛው የሆነ ነገር ጫማ ወይ የሆነ ነገር ነበር ግን ወደ እግዚአብሔር ጋር ሳመጣው ብዙ ወንጌላውያን ይላካሉ ብዙዎች ይጠቀማሉ ብዙዎች የወንጌል ስራ ይሰራበታልና በቃ ለእግዚአብሔር የምናመጣው ይዘን ወደ እግዚአብሔር መምጣት ይገባናል አንዳንድ ጊዜ ደግሞ ሰይጣን ምን ይላል ገና ኳንቺ የጸሎቶችን መልስ አልተቀበልሽም ይለናል ግን ጌታ የሚገርማችሁ ነገር ሁሉ ጊዜ የሚባርከን ነገር አለ እግዚአብሔር ፍቅሩን ለኛ የገለጠልን በመስጠት ነው አንድ ያልጁን በመስጠት ነው የገለጠልን ሐና እንደው በብሉይ ኪዳን በዚህ መረዳት ያላትን አምጥታ ለእግዚአብሔር ሰጠችውና እግዚአብሔር የእግዚአብሔር የፍቅር ቋንቋ ልጅን መስጠት ነው ስለዚህ በዛ መረዳት ወደ እግዚአብሔር ጋር ደግሞ ይዘን የመጣነውን ይዘን እግዚአብሔርን በመስጠት እናመልካለን ሃሌሉያ ፐርሰናሊ እኔ ለእግዚአብሔር ሰጥቼ ለእግዚአብሔር አስራቴንና መባይን ገብቶኝ መስጠት ከጀመርኩበት ሰዓት ጀምሮ እግዚአብሔር አሳጥቶኛ ያውቃል ባርኮኛል በመፈልገው ነገር የሚገርማችሁ ነገር እኔ ፈልጌ ያጣሁት ነገር የለም ጌታ በጤና ባርኮኛል የገባውበት ይከፈትልኛል የሰው መውደድ አለኝ እግዚአብሔር እንደ ሐና በ5 አይነት በብዙ ነገር ነው የባረከኝ ለፈልጌ ተቸግሬ ያጣሁት ነገር የለም ያንኳኳሁት በር ተከፍቶልኛልና ጌታ ጋር የምናመጣው ነገር የእግዚአብሔር መንግስት ይሰራል at the same time ደግሞ እኛን በብዙ አይነት አቅጣጫ ይባረከናል እና በዚህ መባረክ እኔ በእምነትና በደስታ ነው የምሰጠው አሜን ሃሌሉያ ያዝናውን ለእግዚአብሔር መስጠት የምንፈልገውን ይዘን እንጸልያለን እግዚአብሔር አባታችን ሆይ ስለሰጠህን በረከት እናመሰግናለን ስለሰጠህን ሳሙኤላችን እናመሰግናለን የዘላለም አባት እግዚአብሔር ሆይ ደግሞ በኢየሱስ ክርስቶስም እኛ ጋር ብናስቀምጠው እግዚአብሔር ብል የሚበላው የሚሻግት የሚዝግ ነገር ላይ ነበር ስፔንድ የምናረቀው ጌታ ሆይ ደግሞ ስለፈቀድክልን በመንግስት ብል ከማይበላው ዝገት ከማይነካው እግዚአብሔር ሌባ ቆፍሮ ከማይሰርቀው ደግሞ ማከማቻን ስላዘጋጀህልን እናመሰግናለን አባባ በጌታ በኢየሱስ ክርስቶስ የኛን የምንሰጠው ነገር አንተ ክበርበት እግዚአብሔር ኤፎድ አልብሰን ክህነትን አልብሰን በፊት አመጣነው ጌታ ሆይ በኢየሱስ ስም አንተ ስራበት እግዚአብሔር ካንተ የተቀበል
የተቀበልነውን ደግሞ ላንተ እንሰጣለን አባባ ስለሰጠን ደግሞ አንድያ ልጅ እናመሰግንሃለን ፍቅርህን በመስጠት ነው የገለጥክልን እግዚአብሔር እኛ ያንተ ልጆች ነን ባህሪያችን ያንተ ተካፋዮች ነን አባባ ሰጪዎች ነን ጌታ ሆይ ደግሞ በኢየሱስ ስም ከዚህ በላይ ኤክስቴንድ አድርገን እንድንሰጥ በከዚህ በበለጠ በረከት ደግሞ እንድንባረክ እግዚአብሔር በኢየሱስ ስም ትሞላብን በጓዳችንን ትባርክ ዘንድ እኔ ጸልያለሁ ጌታ ሆይ ደግሞ በዚህ ጉባኤ መስጠት ፈልገው እግዚአብሔር ያልቻሉትን ደግሞ አንተ ጓዳቸውን ታቃለና እንድትሞላ በኢየሱስ ስም እኔ ጸልያለሁ ጌታ ሆይ በኢየሱስ ስም በፊት ያመጣነው ነገር አንተን ያክብር በጌታ በኢየሱስ ስም አሜን ሁላችንም ወደፊት ለፊት እየመጣን እንሰጣለን እዚህ ጋር ያለውን እንደገና በቼክና በካሽ መስጠት ልትችሉ ወደዚህ ጋር ትመጣላችሁ በካርድ ጽዬ ከኋላ ተጠብቃችኋለች በስልክ ደግሞ ኦንላይን ላይ ያላችሁ መስጠት የምትፈልጉ 77977 የሚለውን ቴክስት መሰጫ ነበር ውስጥ አድርጋችሁ FGIC ቸርች ብላችሁ ስትጽፉ ሊንክ ይመጣላችኋል ያንን ፎሎ አድርጋችሁ መስጠት ትችላላችሁ በዌብሳይታችን ላይ እንዲሁም ደግሞ በአፓችን ላይ በመግባት ደግሞ መስጠት ትችላላችሁ ሃሌሉያ ሃሌሉያ ክብር ለእግዚአብሔር ይሁን አሜን ክብር ለእግዚአብሔር ይሁን አሜን ዛሬ ደግሞ የሚገርም ሌላ ደግሞ ሰርፕራይዝ ፕሮግራም አለ ደስ የሚል ኦክቶበር መንዝ ምን ያደርግ እንደነበረ የሚነግረኝ ያ ፓስተራል አፕሪሺዬሽን መንዝ ነበረ ለፓስተሮቻችን ሁላችንም በተወሰነ መንገድ እንድንባረካቸው ፈልገናል እና በዛ ፕሮግራም ላይ የተወሰነ ስፒች ደግሞ ሞር ፓስተሮቻችን ደስ የሚላቸው ሰው ከስጦታው ይልቅ ሰው ሲነሳላቸው ሰው ሲበቃላቸው ስለሆነ ከዛ ውስጥ የተወሰነ ደግሞ ሰዎች ወተን እዚህ ጋር አንዳንድ ስፒች እንናገራለን እኔ ጋር ማይኩ ስላለ እንግዲህ በግድ ማይኩ ለራሴ ወጥቻለሁ እና ሪሊ ፓስተሮችን በጣም ቴንኪዩ ማለት ፈልጋለሁ በጣም የተሰጠኝ አጭር ጊዜ ነው ግን በእውነት ይሄንን ፕሮግራም ዛሬ እንደምናገር ሳስብ መንፈስ ቅዱስ ብዙ ነገር ያሳሰበኝ ነበር ለራሴ ፐርሰናሊ ከዚህ ሚኒስትሪ ጋር ከተጣበቅኩ በኋላ የሆነልኝ ነገር ማለት ነው እና ግን አሳጥሬ ከጊዜ አንፃር አንዳንድ ነገሮችን ቴንኪዩ ልላችሁ ፈልጋለሁ ፐርሰናል ቴስቲሞኒ ማለት ነው ለኔ አንደኛ የሆነልኝ በእግዚአብሔር መንግስት ውስጥ ብዙ የመጀመሪያዎቼ እዚህ ሚኒስትሪ ውስጥ ናቸው የሚገርመው ነገር ብዙ የመጀመሪያዎቼ ማለት ነው ደህንነት የተማርኩት እዚህ ነው የተጠመቅኩት እዚህ ነው እንደገና ደግሞ ሪሊ የእግዚአብሔር ፕሬዘንስ እንኳን ሴንስ ያደረኩት እዚህ ሚኒስትሪ ከመጣ በኋላ ነው በመንፈስ ቅዱስ የተሞላሁት ከዚህ ሚኒስትሪ ጋር ነው ያኔ ብዙ የመጀመሪያዎች እዚህ ሚኒስትሪ ውስጥ ነው አገልግሎት የተሰጠኝ ያገለገልኩት የጾም ማለት እኔ ብዙዎቻችሁ አትላንታ ውስጥ ኖራለሁ መቼስ እንደዚህ በእግዚአብሔር ቃል ማለት አይታችሁኝ አታውቁም ግን እዚህ እናንተ በሰጣችሁኝ እድል ነው እኔ ያደኩትና ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ በእውነት ተባርካለሁ ሌላ ደግሞ የህይወት አላማዬ ራሱ በጣም ነው የተቀየረው ምክንያቱም ድሮ ከዚህ ሚኒስትሪ በፊት ማሰበው የስጋን ነገር ነበረ እንደ ሴት ማግባት መውለድ ስራ መስራት ጥሩ ደሞዝ ተከፍሎ በቃ መኖር ከዛ ባይብሎ መሄድ ነበረ ግን አሁን እዚህ እውነት መንግስትን እንዳስብ የእግዚአብሔርን ስራ እንዳስብ አድርጋችሁኛል እንደዚህ አይነት እኔ ፐርሰናሊ የምሬ በጌታ ፊት ነው የምናገረው እንደዚህ አይነት ሐሳብ ኖሮኝም በእግዚአብሔር ለዚህ ሐሳብ ያስበኛል ብዬ አላቅምና በጣም ጌታ ኢየሱስ አብዛታው ይባርካችሁ ሌላ ዓለም አሳይቷችሁኛል ሌላ የእግዚአብሔር ዓለም ለካስ እግዚአብሔር የሚሰራበት አለ ብዬ እንዲሰማኝ ሆኛለሁ ሌላ ደግሞ በብዙ ትምህርቶች ምክሮች በጸሎታችሁ ስላገዛችሁ ጌታ ኢየሱስ አብዝቶ ይባርካችሁ ፓስተር ደህንነት ስታስተምረን አብሮ ሰራተኛ ስታስተምረን ዋጋ ከፍለ ደህንነት አንድ ሁለት ሆነን ሩቅ መንገድ እየመጣ ብዙ በቃ የከፈልከው ዋጋ ለኔ ፐርሰናሊ በጣም አሳድጎኛል ጸሎት ስፈልግ ምክር ስፈልግ ስደውልላችሁ ያላችሁ ለኔ ሪስፖንስ በጣም ነው ማመሰግነው ኢየሱስ ክርስቶስን አሳይታችሁኛል ጌታ ኢየሱስ አብዝቶ ይባርካችሁ ቃል እንዳነባ በረታታችሁኛል
መረዳት እንዲጨምር አድርጋችሁልኛል ጌታ ኢየሱስ አብዝቶ ይባርካችሁ ሌላኛው ደግሞ ለህይወት ደግሞ ምሳሌዎቻችሁ ሆናችኋል መልካም ምሳሌዎች ሆናችኋል በእውነት እናንተን በማየት የእናንተ አገልግሎት ስታንዳርድን ከዛ ጋር ከፍ እንዳደረግ ማለት ፓስተር ለኔ እንደ ሴት አገልጋይ የኔ ምሳሌ አንቺ ነሽ እንደ ሚስት ምሳሌ አንቺ ነሽ መልካም ምሳሌ ሆነሽ አሳይተሽኛል እንደ እናት ለሰዎች እንደመጸለይ መልካም ምሳሌ ሆነሽ አሳይተሽኛል በጣም ቴንኪው ልልሽ ፈልጋለሁ ፓስተር እንደ አባት እንደ መካሪ በጣም አሳይተኛል ዶሊቲንግ እንግዲህ ለወንዶች ስታንዳርዳቸው ከፍ አድርጋችኋል ግን እንደ አባት ለቤተሰቦች ለቤተክርስቲያን ያለ ነገር በእውነት በጣም ባርከኛል ጌታ ኢየሱስ ይባርክ ሌላው ደግሞ እዚህ ሚኒስትሪ ላይ ከጀመርኩ ጀምሮ ደግሞ ሪሊ በዚህ ሚኒስትሪ ውስጥ እውነት የሚገርሙ የእግዚአብሔር ሴት ሌሎችንም ፍትዬን እዚህ ሚኒስትሪ ያገኙት ጽዬን ከኑዬ እናንተን ራሱ እንዳገኝ ይሄንን ኢንቫይሮንመንት ስለፈጠራችሁ ማለት የሚጸልዩልኝን የሚመክሩኝን በእግዚአብሔር መንገድ የሚያጽናኑኝን መልካም ወዳጆች ለኔ በዚህ ስታኛ ወይኔ አንቺን እዚህ ባላገኝሽ ታገኝ ስለዚህ ጌታ ኢየሱስ በጣም አብዝቶ ይባርካችሁ እግዚአብሔር ደግሞ በፌቨር እውነት በጣም ፌቨር አድርጎልኛል እግዚአብሔር ማለት መተከል የሚከተል ነው እዚህ ብቻ አይደለም እኔ እየገረመኝ ነው ድሮ የነበርኩበትንና አሁን ያለውበትን ህይወት ስታዩት it's different በእውነት በሰዎች ይሄው ጓደኛዬ ምስክርናት ትምህርት ቤት በሄድኩበት ሁሉ ከኔ ጋር መሆን ይፈልጋል ሁሉ ኢንፎርሜሽን ልስጥሽ ይለኛል ማለት ይሄ የእግዚአብሔር ፌቨር ነው ማለት በእግዚአብሔር ፕሬዘንስ ውስጥ ያመሆን ማለት ነው ኤኒ ቦታ ስራ ቦታ እድል ሁሉ ነገር ቀርቶልኛልና ቴንኪው ያንን የእግዚአብሔር መንፈስ ኤክስፒሪየንስ እንዳደረገው ከዛ እንድጠቀም ስለረዳችሁኝ ጌታ ኢየሱስ አብዝቶ ይባርካችሁ ይወዳለሁ በመቀጠል ሰዓቴ እየሄደ ነው በመቀጠል ደግሞ ፍትህዬ ወደዚህ በጣም ወዳት ለኔ አለቃዬ ሆነችውን አብረን እናገለግለውን እህቴ ጓደኛዬ ወደዚህ ጠራታለሁ እሷ ደግሞ የዲፓርትመንት መሪዎችን ሪፕሬዘንት አድርጋ በእነሱ ስም ቴንኪው ልትላችሁ ትፈልጋለሁ የእግዚአብሔር ስም የተመሰገነ ይሁን እንደምን ዋላችሁ እንደምን አደራችሁ እግዚአብሔር የተመሰገነ ይሁን ቢዝዬ ቴንኪው ስለሰጠሽኝ ስለዚህ ለኔም በቃ ውድ የሆንሽ ስጦታ ነሽ ካንቺ ጋር በማገልገሌ ሁሉ ጊዜ ነው ደስ የሚለኝ ሁሉ ጊዜ ነው እግዚአብሔርን ማመሰግነው ያለሽን ነገር እያስቀምጥሽ ለእግዚአብሔር ነገር ሁሉ ይመረጥሽ በጣም ኤግዛምፕል የሚሆን ነገር ነው ስለዚህ ቴንኪው ስለሰጠሽኝ እድል በመቀጠል ደግሞ ፓስተሮቼን ማመስገን እፈልጋለሁ ስለዚህ ስለተሰጠኝ እድል የፓስተራል አፕሪሺዬሽን አይዲያ አለን ብለን ስንነግራቸው በቃ ፈቀደልን በደፈና ምክንያቱም ሰርፕራይዝ ስለሚሆን እነሱ አያውቁትም ግን ታማኝ አድርገው ቆጥረው ይሄን እድል ስለሰጡኝ በፓስተሮች አፕሪሺዬሽን ቲም ቴንኪው ማለት እፈልጋለሁ አብዛኞቻችሁ ደግሞ ኦሬዲ ስልክ ቴክስት እንዳገኛችሁት በፓስተራል አፕሪሺዬሽን ላይ ስንሰራ የነበርነው ዘማሪ ሳሚ ከዛ በኋላ ደግሞ ጽይነት ከዛ እኔን ጨምሮ ሶስታችን ስንሰራ ነበር እናንተ የምታሳዩት ፍቅር በጣም ሲያበረታታ ነበር ለፓስተሮች ያላችሁ ፍቅር ለመባረክ ያላችሁ ነገር ስለነሱ የምትናገሩት መልካም ነገር በጣም ኢንካሬጅ አድርጎን ደስ ያለ ነበር ይሄን ስራ ስንሰራ የነበረው ስለዚህ እናንተን ሁላችሁም የእግዚአብሔር ፍጹም ሙላት አብሮ ሰራተኞችና የራእይ ተካፋይ የሆናችሁትን ሁሉ ቴንኪው ማለት እፈልጋለሁ በኮሚቴው ስም ይሄ እንግዲህ በኮሚቴው ስለሆነ ሰዓት አይጀምርም ገና አይደል ቤት አንዴ ሰዓት እኔ ከዛ በመቀጠል ደግሞ እዚህ ጋር የቆምኩት የዲፓርትመንት ሊደሮችን ወክዬ ፓስተሮችን ቴንኪው ለማለት ነው እንደ ዲፓርትመንት መሪ እግዚአብሔር የሰጠንን መክሊት ይዘን እንዳንቀመጥ ሁሉ ጊዜ በቅርብ ርቀት በመከታተል ላደረጋችሁልን ነገር ቴንኪው ማለት እፈልጋለሁ ምክንያቱም የእግዚአብሔር ቃል ምን ይላል በውስጣችሁ ያለውን ጸጋ እጅን በመጫን እንዲያወጣጥላችሁ ወደ ቤተክርስቲያን ሽማግሌዎች ሂዱ ይላል አብዛኞቻችን የዲፓርትመንት መሪዎች በዚህ ውስጥ ለመጀመሪያችን ነው በዚህ ቤተክርስቲያን ስናገለግል ማለት ነው ወይም ኢቭን በአገልግሎት ውስጥ ትልቅ አደራን ስንቀበል የመጀመሪያ
ግን በውስጣችን ያለው ጸጋ እንዲነሳ በረከትን በመናገር እጃችሁን በመጫን አብሮ በመቆም ስላበረታታችሁን በጣም ቴንኪው ማለት እፈልጋለሁ ፓስተርዬ በሁላችንም የዲፓርትመንት ሊደሮች ስም ግን አንድ መጀመሪያ ያልተናገርኩት ነገር ለምንድነው ፓስተራል አፕሪሺዬሽን ማዘጋጀት የፈለግነው የሚለውን ነገርና እግዚአብሔር በቤቱ በኩል ምሪትን እንደሰጠን በፓስተራል አፕሪሺዬሽን ስም ብነግራችሁ ደስ ይለኛል የተነሳንበት ጥቅስ እግዚአብሔር የሰጠን ጥቅስ የጸለይንበት ከዛም ደግሞ ተነጋግረንበት ነው ይሄን ነገር ያደረግነውና የሰጠን ጥቅስ ምን ነበር ኤርምያስ 3:15 ላይ ያለው ቃል ነው በዚህ ቦታ ላይ ታሪኩን ከፍ ብለን ስናየው የእግዚአብሔር ሕዝብ እስራኤል ከእግዚአብሔር ርቆ ነበር እስራኤል በራሱ መንገድ ይሄድ ነበር ከዛም በኋላ እግዚአብሔር ተመለሽ ይያለ እስራኤልን ይገስጻት ነበር ተመለሽ ወደ ሌላ እስራኤል ይያለ ይገስጻት ነበር ከዛ በኋላ ፕሮሚስ አደረገላት የፍቅር ቃል ያረገረ ያባበለ ሲመልስላት ምን አረገ ወደኔ ብትመለሽ እስራኤል እንደ ልቤ የሆኑ መሪዎችን ሰጥሻለሁ በእውቀትና በማስተዋል የሚመሩ መሪዎችን ሰጥሻለሁ አላትና እግዚአብሔር ከዛም በኋላ ያ ቃል ወደፊት ሲፈጸም እናያለን በዚህ ቦታ ስለዚህ ቃሉን ባነበው በጣም ደስ ይለኛል ኤርምያስ 3:15 ላይ ነው እንደዚህ ይላል አዲሱ ትርጉም ነው ይሄ ለኔ የሚታዘዙ ጠባቂዎችን ሰጣቸዋለሁ እነርሱም በጥበብና በማስተዋል ይመራቸዋል ይላል ይሄንን በፓስተሮቻችን ላይ አይተናል በእናንተ ውስጥ አይተናል ከእግዚአብሔር የሆነ ቃል እየተቀበላችሁ ከእግዚአብሔር የሆነ ዕውቀትን እየተቀበላችሁ ከእግዚአብሔር የሆነ ጥበብን እየተቀበላችሁ በእኛ ላይ አመቱን ሙሉ ሳሰለችሁ አንድ ቀን በየኮንፈረንሱ ሳሰለችሁ ኢንቨስት ስታደርጉብን ነበር ስለዚህ በመጀመሪያ ኢቭን ከናንተ በፊት ምናመሰግነው እግዚአብሔርን ነው ምክንያቱም ለሚመለስ ህዝብ መሪ እግዚአብሔር ለሚወደው መሪን ይሰጣል ስለዚህ እናንተን የሰጠንን እግዚአብሔር ለማመስገን ነው በመጀመሪያ ይሄን ነገር ያደረግነው ምክንያቱም በቃ እንድንመለስ ፍቅርን እንድናይ እንድንለማመድ የእግዚአብሔርን ፍቅር ማለት ነው ሃሌሉያ በዚህ ቤት ውስጥ በሚመጣው ቃል እንደዛ ይሆንልናል እኔ ሆኖልኛል በዚህ ቤት ውስጥ በሚመጣው ቃል የእግዚአብሔርን ፍቅር ማየት ይችላል በእናንተ ስለዚህ መጀመሪያ እግዚአብሔርን ለማመስገን ነው ያደረግነው በሁለተኛ ደረጃ ደግሞ ፓስተርስ አፕሪሺዬሽን ስናደርግ ደግሞ ያደረግነው ዊ ላቭ ዩ ለማለት ነው እንደ እግዚአብሔር ሰው በመሐከላችን እንዳሉ ለኛ እንደተሰጣችሁ ስጦታ በጣም ዲርሊ ዊ ላቭ ዩ ለማለት ነው በግላችን እንላለን ቆንጆ ሀገር እንሰጣቸዋለን ይባርክ ሰው አለ ቤቱም ይጋብዛል ግን ይሄ በአንድነት ሁላችን በዚህ ውስጥ ያለነው ሁሉ ተስማምተን ያደረግነው ነው እንደ ክርስቶስ ቦዲ ዊ ላቭ ዩ ልንላችሁ ስለፈለግን ነውና እግዚአብሔር ደግሞ ይሄን በመሐከላችን አድርጓል ብዙ ፍቅርን መካፈል ችለናል በዚህ ፕሮሰስ ውስጥ ወደ ራሴ ደግሞ ልመለስና እንደ ዲፓርትመንት ሊደር እግዚአብሔር የሰጠንን መክሊት ይዘን እንዳንቀመጥ ምክንያቱም መክሊት ይዘን ባይዘዌ ታለንትን ይዘን እግዚአብሔር የሰጠንን ጸጋ ይዘን በቤት ውስጥ መቀመጥ ይቻላል ነገር ግን ያን ነገር አውጥተን እንድንመነዝረው እድልን ስለሰጣችሁ ከእግዚአብሔር ተቀበላችሁ በቃ በጣም ደስ ብሎናል ከናንተ ስር ማገልገል ለኛ ክብር ሆኖልናል በመቀጠል ደግሞ በየአመቱ ማለት ነው በየአመቱ በእግዚአብሔር ፊት የምንራመድበትን ድምጽ ስለምትሰሙ እንደ ዲፓርትመንት ሊደር ቴንኪው ማለት እንፈልጋለን የአመቱ ምሪት ባይመጣልን አንዳንድ ጊዜ ቤቱ በኩል ማስኬድ እንዳለብን አናውቅም ወይም ደግሞ ቤቱ በኩል ደግሞ ማስኬድ ብናውቅ የተለያየ ዲፈረንት አይዲያ ነበር የሚኖረን ግን አንድ ልብ ሆነን በእግዚአብሔር ቤት ውስጥ እንድንመላለስ የእግዚአብሔርን ድምጽ በየአመቱ እየሰማችሁ ስለምታመጡልን በጣም እንደ ዲፓርትመንት ሊደር ቴንኪው ማለት እፈልጋለሁ ከዛም ደግሞ ግብን ማስቀመጥ ፍሬን ማየትን ደግሞ ስላስተማራችሁ እኔ ስዋት አናሊሲስ ከዚህ በፊት ሰርቻ አላውቅም እዚህ ቸርች ግን በየ6 መንዙ በየዲፓርትመንት ይሰራሉ ይሄ ባይዘዌ ብዙ ሰዎች የሚጠቀሙት ፕሮሰስ ነው እሱም ፕሮሰስ ስላስተማራችሁ ዊክነሳችንን ማየት እንድንችል ስትሬንግዛችንን ማየት እንድንችል ትሬታችንን ማየት እንድንችል በእግዚአብሔር መንግስት ውስጥ በደፈና ነገርን አይተን እንዳናልፍ ምክንያቱም የእግዚአብሔር ቃል ምን ይላል ራሳችሁን ኢቫሉዌት አድርጉ ይላል ስለዚህ ይሄን የምናደርግበት ቱል ስለሰጣችሁ ሜንቶር ስላደረጋችሁ በጣም ቴንኪው ማለት እፈልጋለሁ የራሴን ኤክስፒሪየንስ ብናገር በቸርች ውስጥ ያለኝ ነገር በደንብ ግጥም አድርጌ ነው ሬዝሜ ላይ እንጽፈው ለምን በጣም ዓለም ውስጥ እንኳን ሰክሰስፉል የሚሆንና የሚሰራበት የሚያተርፍ መንገድ ነው እዚህ ቸርች ውስጥ ሆኜ እንደ ሊደር ስንቀሳቀስ የተሰጠኝ ስለዚህ ቴንኪው ማለት እፈልጋለሁ በዛ ማቅጣጫ ሌላ ደግሞ ስንደግም ስላበረታታችሁልን ስለጸለያችሁልን እኛ ማናያቸው ብዙ ጸሎት እንደ ዲፓርትመንት ለሰጣችሁ ኃላፊነት ሁሌ ስለምትጸልዩልን ቴንኪው ማለት እፈልጋለሁ
ይሄ ነው ያለኝ በዲፓርትመንት በተሰጠኝ ጊዜ ለመናገር ማለት ነው። በመቀጠል የሚኖረን የቤታችን አባት የሆኑትን ጋሽ ተክሌን ወደዚህ እጠራለሁ። ለእናንተ የተዘጋጀ ስጦታ አለን። ስለዚህ ያን ስጦታ እንዲሰጡ ጋሽ ተክሌን ወደዚህ ጋብዛለሁ። እናንተም ፓስተርዬ ወደዚህ እንድትመጡ በትህትና ጠይቃለሁኝ። የፍቅር ስጦታ ነው። ከሁላችንም የሆነ ስጦታ ነው። ፓስተር ቴንክ ዩ ዊ ላቭ ዩ። አሁን እድል አንሰጣችሁ፣ ወደ ቦታችሁ ተመለሱና ደግሞ ለምንድን ነው የምንወዳችሁ የሚለው ከተለያዩ ሰዎች ደግሞ እነግራችኋለን። ቴንክ ዩ ጋሽ ተክሌ። እግዚአብሔር ይባረክ። ፍትዬ ቴንኪው ተባረኪ። በጣም ደስ የሚል ነገር ነው የተናገርሽው። ፓስተሮቼ እንኳን ደስ አላችሁ። በመቀጠል ደግሞ በጣም በታለንቷ የምናውቃት የቤተክርስቲያናችን እናት የምንወዳት የምናከብራት ሳቂቷ ማሚ ኢንክሪዝ ወደዚህ መታ አንድ ግጥም አላት። ግጥም ታቀርብልናለች። እንደማረፈዳችሁ ያው የተሰጠኝ ትንሽ ደቂቃ ነው። ጥርሴና ምላሴ ግን አለኛል። በመብላት አይደለም ጥርሴ ይስቃል፣ ምላሴ ይናገራል። በመጀመሪያ ይሄንን ጉባኤ ላመሰግን እወዳለሁ። የአብሮ ሰራተኞችንና ፓስተሮቼን በጣም ላመሰግን እወዳለሁ። እድል አላገኘሁም እስከዛሬ። ለምን? በቁጭትና በጭብጨባ የግጥም ጸጋ እንዳለኝ የተረጋገጠው ይገኛል። የጋበዙኝ ግጥም አንብቤያለሁ፣ ግን እዛ ተናግሬያለሁ አንድ ሁለት ቦታ እና አንድ ሰው ደግሞ በዚህ አጋጣሚ እንዳመሰግን ፍቃዱልኝ። ወንድማችን ሳሚ ቤተች ባለቤቱ እኔና ይህ ጉባኤ ባለበት ጌታ ይባርከው እንበል። ትናንትና በፌስቡክ ላይ አንድ ነገር ለቋል። ያያችሁ ካላችሁ አያችሁ፣ ያላያችሁ ፈልጉና ፔጁ ላይ እዩት። ምንድነው እሱ? በአገራችን በመንግስት መዋቅር ውስጥ ለተሾሙት ሴቶች ነው የጻፈው። እግዚአብሔር ይባርከው። አሜን። እኛ ደግሞ በእግዚአብሔር መንግስት ውስጥ እንገለጣለን። አሜን። በኃይል እንገለጣለን። አሜን። ምክንያቱም ጌታ ሴት ልጆቼን አስነሳለሁ ብሎ ቆክሮባቸዋል። አሁን በቤተክርስቲያን ብቅ ብቅ ያሉ ህፃናት ልጆች አሉ። እኔ በጣም ነው የምጸልይላቸው። እነ ሩታን በጣም ሩታን እኔ ለማወዳደር ሳይሆን በአጭር ፍጥነት ስለተመነጠቀች ልጸልይላት ይገባል። አውሬ እንዳይበላት ሌሎችንም በዚህ የተነሷሉና ያ ምልክት በለኔ ምልክት ይሄን ነው የምለው። እኛ ደግሞ አንቀናምሽ እንሮጣለን። አሜን። እና ፍትህ ያነበበችውን ክፍል መነሻዬ ስለሆነ ለኔ ደግሜ ያነበዋለሁ። ኤርሚያስ 3 ከፍ ብዬ ያነበዋለሁ። እግዚአብሔር አንዱንም ከአንዲት ከተማ ሁለቱንም ከአንድ ወገን ወስዳቸዋለሁ፣ ወደ ጽዮንም አመጣቸዋለሁ። እንደ ልቤ በግ ጠባቆቹን ሰጣቸዋለሁ፣ በእውቀትና በማስተዋልም ይጠብቋቸዋል። ይሄ እንግዲህ ከላይ የመጣ ትእዛዝ ነው፣ የኛ አይደለም። እና ይሄ አንዱ ጥቅሴ ነው። ሁለት ናቸው ጥቅሶቼ። አንዱ መጽሐፈ ሳሙኤል ተስፋ ሚካኤል ምዕራፍ 1 ቁጥር 1 አነባለሁ። ጥሩን ከፈረንጆች እንኮርጅ ይላል የሱ መጽሐፍ ማለት ነው። ፈረንጆች ብዙ ጥሩ ነገር እንዳላቸው ሁሉ ብዙ መጥፎም ነገር አላቸው። እኛ ግን ፈርዶብን በብዛት ክፉን ነው እንኮርጀው። ጌታ ይርዳል። አሜን። ወደ ዋናው ነገር ልመለስና መሪ ከላይ ነው።
ዓለም እንኳን እየዘፈኑ ትውልዱ ነው በሲኦል እየነዱ በአመት አንድ ጊዜ ጉማ ምናምን እየተባለ ይሸለማሉ። እኛ ግን መንግስተ ሰማያት የሚያበቁን እንግሊዘኛውን እናንተ በሉት አድናቆትን መጨር ይላል የግጥሜ ርዕስ። እናንተ ምንድን ነው ያላችሁት? እንግሊዘኛውን አልችልም። አፕሪሺዬሽን አንዱንም ከአንዲት ከተማ ሁለቱንም ከአንድ ወገን እወስዳቸዋለሁ አመጣቸዋለሁ ደግሞ ወደ ጽዮን እንደ ልቤም በግ ጠባቂዎችን ሰጣቸዋለሁ በእውቀት በማስተዋል እንዲጠብቋችሁ ይላል እግዚአብሔር። ስለዚህም ሰጠን መሪ ትምህርት ሰጪ መምህራኖችን። ወንድ ልጅ በሙሉ ይገደል ተብሎ አዋጅ ሲነገር ብጧ የሙሴ እናት ልጇን ወስዳ ጣለች በባህሩ ድንበር። ነገር ግን እግዚአብሔር ዓላማ ስላለው በሙሴ ሕይወት ንጉስ ቤት አስገባው እንዲቀስም እውቀት። 40 ዓመት ፈርዖን ቤት ተሞላቀቀና ምድረ በዳ ሄደ አንዱን ገደለና። መጠራት ከባድ ነው መቀባትም ጭምር ዋጋ ያስከፍላል ህዝቦችን ማሻገር። ዋጋ ያስከፍላል ትውልድን ጠራርቦ ማብቃት ለቁም ነገር። በጣም ብዙ ለፍቶ ማድረግ ደቀ መዝሙር እጣ ወድቆባቸው ራይ ተቀበሉ እርስት የላቸውም ሌዋውያን ተባሉ። ግልገሌን ጠብቁ ጠቦቴን ጠብቁ በጎቼን ጠብቁ ይሄ ነው ስራቸው ሁሌም ልፋታቸው የመንግስቱ ወራሽ እንዲሆኑላቸው። ሌት ተቀን በጸሎት ቃሉን በመብላት እኛን ለመመገብ ሁሉ ጊዜ መዝጋት። ቤቴ ልጄ ለሁሉም ችላ ብለው ለእግዚአብሔር ቤትና እኛን ለማስተማር ደፋ ቀና ብለው መንፈሳዊ ምግብ መስጠት ነው ስራቸው ደግሞ ከላይ ትእዛዝ ስለተሰጣቸው። እኛም ምእመኑ መታዘዝ አለብን በአመት አንድ ጊዜ መቸር አድናቆትን በጎ ነገር ማድረግ መታከት የለብን። ተስፋ ካልቆረጥን መክሩን እናጭዳለን ይመለሳል ማለት ነው። በጣም ደስ ይበለን ስላደረግነው ለቀጣይ ስራቸው ማበረታቻ ነው። በጣም ፓወርፉል የሚገርም በእግዚአብሔር ቃል የታጨቀ የሚገርም ደስ የሚል ግጥም ነበረ። ጌታ አብዝቶ ይባርክሽ ማሚዬ፣ በጣም እንወድሻለን። ባንቺ ተባርከናል ባንቺ አገልግሎት። በመቀጠል ደግሞ የሁሉንም አብሮ ሰራተኞች ወክሎ የምንወደው የምናከብረው ወንድማችን ተሜ ቴንክ ዩ ይደናል። ፓስተሮቻችንን ተሜን ወደዚህ እጠራለሁ። እግዚአብሔር ይመስገን እኔ እንኳን ብዙ የምለው ነገር የለኝም። ግን እነ ፓስተርን ማውቃቸው በኢትዮጵያ አገልግሎታቸው ነው ማውቃቸው ዩቲዩብ ላይ ማለት ነው። እና ሳየው ምን አልኩኝ ልቤ ተመኛቸው በዩቲዩብ ላይ አይቼ ማለት ነው። እና እኔ ኢትዮጵያ ውስጥ ብሆን እዚህ ቸርች ነበር የሚባለው። እና እግዚአብሔር ብሎ ደግሞ ተወሰነ ዓመታት በኋላ ባላሰብኩት ሁኔታ ራሴን እዚህ ቸርች አገኘኋቸው ማለት ነው። እና እግዚአብሔር ይመስገን። So there is a ጸጋ ሳይት ጸጋ ካለው እና ጸጋ ያላቸው ሰዎች ናቸው። ማይካል ጸጋ ያላቸው ሰዎች ናቸው። እና አንድ ነገር በጣም ደስ የሚለኝ እረኞች ናቸው። እረኞች ማለት የእረኛ ትልቅ ሮል የማሰማራት ሮል ነው። እና የማሰማራት በጣም ብቃት ያላቸው ሰዎች ካዩሃቸው በጣም በማሰማራት ብቃታቸው ፓስተር ብርሃን፣ ፓስተር መርሲ በጣም የማሰማራት ብቃት ያላቸው ሰዎች ናቸው። ሌላ ነገር የሚለው ቢኖር ስንቶቻችሁ እንግዲህ እዚህ ሀገር ወደ 20 ዓመት አካባቢ አድርጌያለሁ። እግዚአብሔር ረድቶኝ ፊውቸርስ ተሳትፌያለሁ። ስንቶቻችሁ ቸርች ፕላንት የማድረግ እድል ገጥሟችሁ ኮንትሪቢዩት አድርጌያለሁ የምትሉ ሰዎች ስንቶቻችሁ ናቸው?
ትልቅ እድል ነው። በእነዚህ እኔ እዚህ ቤተክርስቲያን 2 ዓመት ከምናምን ባረኩባቸው ጊዜ ውስጥ አትሊስት 2 ወይም 3 ቸርች ፕላንት ለማድረግ ኮንትሪቢዩት ለማድረግ እድል አግኝቻለሁ እና you did something ሁላችሁም አድርጋችኋል። ትንሽም ትሁን ብዙም ትሁን you guys had the privilege የብዙ ሰዎች የሺህ ሰዎች ህይወት ውስጥ ፕላንት የማድረግ እድል ገጥሟቸዋል። የአክሊሉ ተካፋዮች ሆናችኋል። ይሄ ከየት የተነሳ ነው? ከአስተማሪዎች የተነሳ ነው እና በጣም እናከብራችኋለን፣ በጣም እንወዳችኋለን። ሁላችሁም በምትችሉት መጠን አግዟቸው። ይሄም ለምንድን ነው? አንደኛ ነገር የእግዚአብሔር ቤት ስለሆነ ነው። እነሱንም አይደለም። አሁን መስሪያ ቤታችን ሄደን ከስራችን ውጭ አናደርግም፣ አናጸዳም። because it's not our role. ቤታችን ውስጥ ግን ቤታችን ነው። ማጽዳቱም የኛ ነው። የበለጠው ሶፋ ላይ መቀመጥም የኛ ነው። ክብሩ ላይ ዝቅ ያለውን ነገር ማድረጉ ሬስትሩሙንም ባዝሩሙንም ማጽዳት የኛ ነው። ማስተር ቤድሩም ላይ መተኛት የኛ ነው። ገባችሁ? ስለዚህ ሮል የሚባል ነገር የለም። የእግዚአብሔር ቤት ነው። እጃችሁ የሰጠውን በሙሉ በእጃችሁ ያገኘውን በሙሉ በኤክሰለንስ በመሰጠት በባለቤትነት ሰሩት እና ምክንያቱም ይሄ የአባታችን ቤት ነው፣ የእግዚአብሔር ቤት ነው። እነሱንም ብቻ አይደለም የምታግዙት፣ የእግዚአብሔር ቤት ነው። እነሱ አሰማሪዎች ናቸው እና እሱን ነው የምለው። ትልቁ ነገር እኛ ፍቅራችንን የምንገልጽላቸው እናግዛቸው። ይሄን አድርጉ እስክንባል ብቻ መጠበቅ የለብንም ማለት ነው እና እግዚአብሔር ይመስገን በጣም እንወዳችኋለን። we are honored and privileged ከእናንተ ጋር ልንሰራ በመብቃታችን ማለት ነው። so እግዚአብሔር ይባርካችሁ። ታሜ ጌታ ኢየሱስ አብዝቶ ይባርክ። በጣም ፓወርፉል ሜሴጅ ነው ለሁላችንም ያስተላለፍከው። በመቀጠል ደግሞ ኬናዬ እዚህ ካለ ኪድስ ሚኒስትሪ ፓስተሮቻችንን ቴንክ ዩ ሊሏችሁ ይፈልጋሉ። ቢካዝ እነሱንም ብለስ ተደርገዋል በዚህ ሚኒስትሪና እዚህ መተው ቴንክ ዩ ማለት ይፈልጋል። ኬና ኪድስ ሚኒስትሪን ወክሎ ማለት ነው። እንዴት ናችሁ? ከመጀመሪያ በፊት ልጸልይ እፈልጋለሁ ለፓስተሮቹ። ጌታ ቴንክ ዩ እነዚህ ፓስተር ስለሰጠኸኝ ዊክሊ እንዲመጡ ሳደክማቸው ብርታት ስለሰጣቸው አመሰግናለሁ። ሁሌም ጥንካሬውን ጨምረህ ስጣቸው፣ እውቀትህን ስጣቸው። ሁሌም ሳደክማቸው ሁሌም ይምጡና ደስ ያላቸው እኛም ደስ ይበለን። አሁን in Jesus name I pray, amen. Since I started coming here, my experience, especially during the summer, has changed my life for the better. I am more closer to God now. This wouldn't have been possible if it wasn't for the Pastor Mercy and Pastor Burhan. This was because they tirelessly never gave up, just always coming here, trying to share the word of God, because they had the knowledge from the Lord and was blessed to do this. I just want to say thank you from the bottom of my heart. This is all I have to say. So powerful. God bless you. It's powerful. ጌታ ኢየሱስ ይባርክ። እግዚአብሔር ያሳድግ ይጨምርልህ። አሜን ሃሌሉያ። በመቀጠል ደግሞ ኒው ካመሮችን በአዲስ መጪዎችን ደግሞ ወክሎ ቴዲዬን ወደዚህ ጠራዋለሁ። እሱ ደግሞ የሚለው ነገር ይኖረዋል። ቴዲዬ ከሰዓት አንፃር ነው እንጂ በዚህ መንፈስ ብንቆይ ሰላም ለኔ ያው እንደ ታሜ ቲንክ ተመሳሳይ እንትን ያለኝ
አንደኛ ነገር በዩቱብ ነበር የማውቃቸው ከዛ ግን ሁሌም በቃ ኢትዮጵያ ያለው ነው የሚመስለኝ እዚህ መኖራቸውን ራሱ አላውቅም ነበር እና እዚህ ቴን ቪዚት ላደርግ መጥቼ ቸርች ስንፈልግ ነው ፓስተር መርሲኮ እዚህ ያሉ ለምን እዛ ትሄዱም ማለት ከዛ በደስታ መጣን የመጣን ቀን ደግሞ የዛሬ ዓመት ነበርና የእግር የመታጠብ አገልግሎት ነበር እና በቃ እግዚአብሔር መንፈስ ነበር እኔም በጣም ደስ አለኝ ሁሉም ሰው ደግሞ በጣም ወልካሚንግ ነበርና እግዚአብሔርን አመሰግንኩኝ የዛን ቀን የመጣሁት ቪዚት ላደርግ ነበር ግን ወሰንኩኝ በቃ ይሄ የኔ ቸርች ይሆናል ብዬ የዛን ቀን ማለት ነው አንዳንድ ጊዜ ስራም ቢሆን ምንም ነገር በህይወታችሁ ላይ የምታዩት ነገር የምትወስኑት ቀን አለ ግን የሚሆነው ቀን ግን አታውቁትም መቼ እንደሚሆን ደግሞ እግዚአብሔር ጊዜ ስለሚሆን ማለት ነውና እግዚአብሔር የልቤን መሻት ሰጥቶኝ የዛሬ 5 ወር ወደዚህ ሙባረክ የመጣው ከዛም በኋላ ከመጣው በኋላ ያው ፓስተር መርሲ ነበር መጀመሪያ የዛሬ ዓመት ያወቅኳት ከዛ ፓስተር ብርሃን አወቅኩት ከዛ ከመጣው ጊዜ ጀምሮ እንከረጅ ያደርጉኝ ነበር መጀመሪያ የኮወርከሮች ክላስን እንደወስድ እንከረጅ ያደርጉኝ ወዲያውኑ እሱን ክላስ ጀመርኩ በዛን ጊዜ ብዙ ነገር ተማርኩኝ አንደኛ ነገር ቤት እንኳን የሚሰራ ሰው ብዙ ሰዎች ያው ሃይር ያደርጋሉ ለሽካል ነገር ሃንድል የሚያደርጉ ፋውንዴሽኑን ቢልድ የሚያደርጉ ሩፍ የሚሰሩ እና ሁሉም ሰዎች ብሉፕሪንቱን ካላወቁ ያንን ቤት ሊሰሩ አይችሉም ምክንያቱም ምንድነው ልክ እኔ ብቻ ያው ኤሌክትሪካል እንትን ኤክስፒሪየንስ ስላለኝ መጥቼ በራሴ መንገድ ብሰራው ብሉፕሪንቱን ማች ካላደረገ መጨረሻ ላይ ሌላም ነገር ሊፈጥር ይችላል ችግር ሊፈጥር ይችላል ስለዚህ ኮወርከር የሚለው ክላስ ለኔ ብሉፕሪንት ነው ምክንያቱም የነሱን ቪዥን እና እግዚአብሔር የሰጣቸውን ራዕይ ሳላቅ በዛ ፓርቲሲፔት ማድረግ አፍራሽ ሊሆን ይችላል ስለዚህ የመጀመሪያው ነገር እንከረጅ አድርጉኝ ኮወርከርስ የሚለውን ክላስ እንደወስድ ነበር ያ ደግሞ እግዚአብሔር በእነሱ ውስጥ ያስቀመጠውን ራዕይ እንዳያደርጉኛል እና ስለዚህ ደግሞ እግዚአብሔርን አመሰግናለሁ በዛ ነገር ላይ ያን ነገር ስላዘጋጃችሁ ጌታ ይባርካችሁ ምክንያቱም ሁላችንም አፍራሾች ሳይሆን በእግዚአብሔር ቤት ገንቢዎች መሆን ስላለብን ገንቢ ለመሆን ደግሞ ብሉፕሪንቱን ማወቅ አለብንና ያንን ስለሰጣችሁ ጌታ ይባርካችሁ በሁለተኛ ደረጃ ደግሞ የአገልጋዮች የሚለውን ትምህርት ጀምሬያለሁ በዛ ላይ ደግሞ አገልግሎት ማለት ምንድነው የሚለውን ነገር አገልግሎት ዛሬ ስንማር እንደነበረው በሶስት አይነት መንገድ በደስታ ሳክሪፋይስ በማድረግ እና ደግሞ ያው ከልባችንም ማድረግ እንዳለብን ያ ደግሞ የእግዚአብሔር ሐሳብ እንደሆነ እንደ አገልጋይነት የእግዚአብሔርን መሰረታዊ የሆነ ነገር ሳናቅ ማገልገል ማለት ለራሳችን ሙልቀት ለሌሎች ሙልቀት ስለሆነ ያንን ነገርም ያንን ትምህርት እግዚአብሔር እርታችሁ ስላዘጋጃችሁ በዛ ነገር ላይ እግዚአብሔር ይባርካችሁ በጣም ነው የምወዳችሁ በጣም ነው ማከብራችሁ ጊዜያችሁን available ስላደረጋችሁ ለራሳችሁ ሆናችሁ ለኛም ስለታረፋችሁ እግዚአብሔርን በዛ ስለረዳችሁ እግዚአብሔርን አመሰግናለሁ ጌታ ይባርካችሁ በመጨረሻ አንድ ቃል በዛ ቃል ጨርሰዋለሁና ዕብራውያን 6:10 ላይ የእግዚአብሔር ቃል እንደዚህ ይላል እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል እግዚአብሔር ቃል እኛም ደግሞ በጣም ነው የምንወዳችሁ እኛም አመፀኞች አይደለንም የምታረጉትን ነገር ካውንት እያደረግን ነው በጣም ነው የምንወዳችሁ ጌታ ይባርካችሁ ጌታ ኢየሱስ አብዝቶ ይባርክ በጣም ፓወርፉል ነው በጣም ደስ ይላል አንተን እዚህ ስላገኘን ደስ ብሎናል በአንተም ጌታ ባርክ እየባረከን ነው ተባርከናል በመቀጠል ደግሞ በጣም የምንወዳትን የምናከብራትን ኢንዲያና መስኖርን በብዙ አገልግሎት እየረዳችን ያለችውን ኃያል የእግዚአብሔር ሴት ወንጉዬን ወደዚህ ጠራለሁ እሷ ደግሞ ሚሽነሪ ስለ ሚሽን አገልግሎት ደግሞ ወክላ ቴንኪው ልትላችሁ ትፈልጋለች ቴንኪው ቢዚ በጣም እግዚአብሔር አምላክ ይመስገን ደስ አይልም እኔ በጣም ደስ ብሎኛል በዚህ በመገኘቴ እዚህ ሲነገር ያለው ምስክርነት ሁሉ በጣም ፓወርፉል ነውና ደግሞ የህይወት ቴስቲሞኒ ነው ሶ ቴንኪው
እኔ የሚሰጠኝ እድል በዚህ እንዳለችው ስለ ሚሽን ስራ ፓስተሮቻችን በጣም ምሳሌ ሆነውልናልና አክቹሊ መጀመሪያ ላይ አፕሪሺዬሽን ቲሙን ስላዘጋጃችሁ ይሄንን እድል ስለሰጣችሁኝ ቴንክ ዩ ማለት ፈልጋለሁ። ስለ ሚሽን ስራ በእነ ፓስተር ህይወት ለእግዚአብሔር ስራ መለየትና መላክ የሚለው በእናንተ ህይወት ላይ በደንብ አይተናል። ያ ምንድነው ቤተክርስቲያን ላኪ መሆን እንዳለባት በቤተክርስቲያን ያለንም ደግሞ ለዚህ ሚሽን ስራ እጃችንን መዘርጋት እንዳለብን መሰማራት እንዳለብን ከእናንተ ህይወት በጣም ተምረናል አይተናልና እኔ ወደዚህ ቤተክርስቲያን መጀመሪያ ስመጣ አትራክት ያደረገኝ ነገር በቃ ቤተክርስቲያን መላክ እንዳለባት ቤተክርስቲያን መተከል የሚባለው ነገር በጣም አትራክት ካረጉኝ ነገሮች አንዱ ነውና አንዴን የሰማሁት አንዴ ነው ተማሪክ የቀረውት ማለት ነውና በእናንተ ውስጥ ያለው ያ አትራክት የሚያደርግ ከእግዚአብሔር የተሰጠ ማንነት አለና ለዛ በጣም ቴንክ ዩ ማለት ፈልጋለሁና ቤተክርስቲያን በቃ አንድ ቤተክርስቲያን ብቻ እየተማማቀ እንዳይቀር ነገር ግን ሌሎችን ቤተክርስቲያኖች ማፍራት እንዳለባት የሚለው ነገር ከእናንተ በጣም ተምረናል። በዚህ ቤተክርስቲያን ውስጥ ያለው ደግሞ በ10 ዓመት 1000 ቤተክርስቲያን የሚለው ራዕይ ከእናንተ አይተናልና ቀደም ተሜን ትንሽ ሲነካ ነበር ከጽኔ ወደዚህ ቤተክርስቲያን ከመምጣቴ በፊት ለቸርች ተከላ ወይንም እኔ ቸርች ተካይ ሆናለሁ የሚለው ነገር በልቤ አልነበረም። አሁን ግን ሳስብ በቃ ቤተክርስቲያን መትከል አለብኝ የሚለው ነገር በልቤ አለ። ይህ ደግሞ በሁላችንም ውስጥ ያለ እንዲሆን አድርጋችኋል። ኢቭን ወደ ኢትዮጵያ እንኳን ትሪፕ ስናስብ ያ ነገር ከቤተሰብ መጠየቅ ያለፈ ለራሳችን ከመዝናናት ያለፈ ነገር ይዘን እንድንሄድ ያንን ነገር ኢምፓወር አስደረጋችሁናልና በጣም ቴንክ ዩ ማለት እንፈልጋለን። ሁሉንም ወክዬ ታላቁ ተልእኮ ወደ ዓለም ሁሉ ሂዱ የሚለውን በህይወታችን እንድንኖር ነው ያደረጋችሁን እና ትልቅ ኃላፊነት በቃ በእግዚአብሔር ቤት ውስጥ ጠቃሚዎች እንድንሆን አደርጋችሁናል። ለዛ ቴንክ ዩ ማለት እንፈልጋለን። ከዛ ደግሞ ለወንጌል ስራ እንድንታዘዝ ወንጌልን እንድንሰብክ እንድንናገር ቤተክርስቲያንን በማስተባበር ፕሮግራም በመዘጋት የተለያዩ የወንጌል መስሪያ መንገዶችን አስተምራችሁናል። በዚህ ቤተክርስቲያን 34 መንገድ ያለውና ያንን ሁሉ ያሰብን እንድንወጣ ስላደረጋችሁ እናንተ ደግሞ ማስተማር ብቻ ሳይሆን መንገዱንም ያሳያችሁ አብራችሁ ከህዝቡ ጋር በመውጣት ወንጌል እንዴት እንደምንናገር ስላስታጠቃችሁ በዚህ ሁሉ ቴንክ ዩ ማለት እንፈልጋለን። እና ደግሞ ወንጌል ለመስራት ሁሉም እድሜ መስራት እንደሚችል ልጆቻችሁን እያያዛችሁ ነው የምትወጡትና ያ ለሁላችንም ምሳሌ ጣለልን ነገር ነው። ስለዚህ ለዛ ቴንክ ዩ ማለት ፈልጋለሁ። አንድ መጨመር የምፈልገው ነገር ይሄ አልተሰጠኝም ግን ፓስተርነታችሁ ኢቭን እኔ ኢንዲያና ነው ያለሁት ኢቭን ብዙ ሰዎች አውት ኦፍ ስቴት ላለው እንኳን የእናንተ አገልግሎትና ሚኒስትሪ ኢንፍሉዌንሱ በጣም ሰፊ ነው በአሜሪካ ሳይሆን በዓለም ዙሪያ ማለት ነውና ብዙዎች በእናንተ አገልግሎት ተጠቃሚ ሆነዋል። ብዙዎች ከእናንተ አገልግሎት የተነሳ ህይወታቸው ተቀይሯል። ብዙዎች ከእናንተ አገልግሎት የተነሳ የብዙዎች ሰዎች ቋጠሮ ተፈቷል። ስለዚህ ላደረጋችሁልን ለምትከፍሉልን ዋጋ ሁሉ እኛ ቴንክ ዩ እንላለን። ግን ቴዲ እንዳለው እግዚአብሔር ደግሞ ይረሳ ዘንድ አመፀኛ አይደለም። ስለዚህ እግዚአብሔር ዘመናችሁን እቅዳችሁን ሐሳባችሁን ሁሉ ከዚህ በላይ እንዲያከናውንላችሁ ጸሎታችሁ ነው። ቴንክ ዩ ማለት ፈልጋለሁ። በመጨረሻ ይሄንን ጉባኤ በሙሉ ቴንክ ዩ ላለው ስፔሻሊ the last 2 weeks ይሄ ጉባኤ በጣም በጸሎት ሲደግፈኝ ነበር ታምሜ ስለነበርና በጾምና በጸሎት ወቅት ለጸለያችሁልኝ ሁሉ ቴንክ ዩ ማለት ፈልጋለሁ። እግዚአብሔር አምላክ ይባርካችሁ። በጣም በሚገርም ሪከቨሪ ያው በፊታችሁ ቆሜያለሁ ምንም ያለ ምንም ፔን ነው እዚህ ጋር ውስጥ ቆም። ስለዚህ ለዛም እግዚአብሔር ክብር ይገባዋል። እናንተም ደግሞ የጸሎታችሁን እግዚአብሔር አምላክ ይባርካችሁ። በዚህ ስትናገር እዚህ ቸርች ስንመጣ እናንተ ብቻ ሳይሆን ወንድምና እህቶችን ነው ጌን ያደረግነው ስትል ነበር። ስለዚህ ለዛም እናንተ በረከቶች ስለሆናችሁ አመሰግናለሁ። አንድ 4 ነገር ልናገር። ማንም ሰው ባይታመም ጥሩ ነው አይደለ? መታመምን አንፈልገውም። ከታመም ግን 4 ነገር የተማርኩበት ምንድነው አንድ ሰው ከታመመ እግዚአብሔር ለመጸለይ ለራሱ ለፈውስ እንዲጸልይ ጸጋ ሊሰጠው ይገባል የሚለው ነገር ተመሪያለሁ። በራሳችን እንጸልይ ለራሳችን። ሁለተኛ ደግሞ በቤተሰብ የሚጸልይ ቤተሰብ እንዲኖረን እግዚአብሔር ይስጠን። ከታመምን ማለት አንታመም ከታመምን ግን አብሮን የሚቆመን ቤተሰብ እግዚአብሔር ይስጠን። ሶስተኛ መንፈሳዊ እናትና አባት እንደነ ፓስተር ያሉ ሰው ይስጠን። ምክንያቱም እኔ ታመምኩ ጊዜ ትዝ ይለኛል ቀድሜ የደወልኩት ፓስተር ጋር ነበረ። በጣም ኢንካሬጅ ነው ያደረገኝ፣ በጣም አጽናናኝ። ሁለቱም አብረው ቆመው በየቀኑ ይጸልዩልኝ ነበር። ስለዚህ ከታመማችሁ እንደነሱ አይነት አባትና እናት ይስጣችሁ። ከዛ ደግሞ አብሮ በጸሎት የሚደግፋችሁ ቤተክርስቲያን እንደናንተ ያለ ሰው ማለት ነው። ስለዚህ በትክክለኛ ቦታ ስላላችሁ ደስ ይበላችሁ። ከዛ ከታመማችሁ ምናልባት
በጾምና በጸሎት ጊዜ ምክንያቱም የተለየ ጸጋ ስላለ የተለየ ኃይል ስላለ ማለት ነው። ስለዚህ እግዚአብሔርን ስለሁሉ አመሰግናለሁ። ዛሬ በማዕከላችሁ ስለተገኘው ደስ ብሎኛል። በጣም ነው የምወዳችሁ። እኔ ባለውበት ከተማ ያሉ ሁሉ አያውቋችሁም፣ ግን ይወዷችኋል። ምክንያቱም የዚህ ቤተክርስቲያን ተጽዕኖ የእናንተ ፍቅር በሁሉ ስላለ ማለት ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ቤዚዬ ቴንኪው ስለሰጠሽኝ። ሃሌሉያ እግዚአብሔር ይባረክ። እስቲ እግዚአብሔርን ለወንጌል ስለተደረገላት ነገር ጌታን እናመስግነው። ሃሌሉያ እግዚአብሔርን እናመሰግናለን። ጸልየን ጠይቀን ያንማን የምናጣው ነገር ስለሌለ እንባርካለን። ጌታዊ ስም ይባረክ። ሃሌሉያ ጌታዊ ስም ከፍ በል። ሃሌሉያ። አሁን ደግሞ ከሰዓት አንፃር ወደሚቀጥለው ፕሮግራማችን እንሄዳለን። በጣም የምንወደው እኔ ላይ ቃል እየዘራ ያሳደገኝ ለዛሬ እዚህ መቆሜ በቃ ሁሉ ጊዜ ፖዚቲቭ ነገር የሚናገርብኝ የተጽናናውበት አባቴን መወደውን መንፈሳዊ አባቴን ከሱ ለመስማት ስንቶቻችሁ ሬዲ ናችሁ? በታላቅ ክብር እንዲያገለግለን